ሰላም ሰላም እንዴት ናቸው ተማሪዎች በዛሬ በዚኛው ክፍለ ጊዜያችን ኬሚካላዊ ለውጦችን እናያለን ኬሚካል ቼንጅ ፊዚካል ቼንጅን አይተናል አሁን ኬሚካላዊ ለውጥ ወይም የኬሚካል ቼንጅ ስናይ ልዩነታቸው በደንብ ይገባናል ማለት ነው በፊዚካል ወይም አካላዊ ለውጥ ላይ አዲስ ነገር አይፈጠርም በዚኛው ጊዜ ግን አዲስ ነገር ከአዲስ ባህሪ ጋር ይፈጠራል ሌላ ደግሞ ይዘቱም ይለያል ማለት ይሄ የተፈጠረ ወይም አዲሱ ለውጥ ይዘትም እንደዚሁ አዲስ ነው የሚሆነው ማለት ነው ለምሳሌ እስቲ ኬምካል ቀላል የሆኑ ምሳሌዎች አሁን ዳጀሽን ፉድ ምግብ ስፈጭ ወደ ትንንሽ የፓርቲክስ ነ የሚለወጠው ያንን የተፈጨው ምግብ ሌላ ባህሪው ነው የሚኖረው መጀመሪያ ከዳጀስ ከመሆኑ በፊት እና ዳጀስ ከሆነ በ ከተፈጨ በኋላ ያለው ባህሪ ይለያያል ማለት ነው ኒው ሳብስታንስ ዊዝ ኒው ፕሮፐርቲስ አር የምንለው ሌላው ደግሞ ሌላው ፕላንት ግራውዝ የእጽዋቶች እድገት አሁን መጀመሪያ ትንጥ ፍሬ በቅላ ከዛ እያደገ እያደገ ይሄ ሳይዝ እየጨመረ ይሄዳል ይሄንን ወደ ኋላ እንመልስ ብንል አንችልም ማለት ነው ለዚያ ነው ኬሚካል ቼንጅ ወደ ነበረበት መለወጥ ከባድ ነው ፊዚካል ቼንጅ ወይም አካላዊ ለውጥ ከሆነ ወደ ነበረበት መቀየር ይቻላል ወይም መለወጥ ይቻላል ማለት ነው ስለዚህ ይሄ ቀስ በቀስ እድገቱ ይሄ ኬሚካል ቼንጅ ነው ወደ ነበረበት መቀየር አይቻል መጀመሪያ ፍሬ ነው ፍሬ ምሬት ላይ ተቀብሮ ለምሳሌ የሆነ ነገር የዛፍ ፍሬ ሊሆን ይችላል ይሄ ያደገ መጀመሪያ ፍሬ ነበር አሁን ወደ እጽዋትነት ይለወጣል ማለት ነው ይሄ መጀመሪያው የፍሬ ባህሪ እና አሁን የእጽዋቱ የተክሉ ባህሪ ይለያያል ይዘቱም ይለያያል ማለት ነው ክብደትም በዚያ ውልቅ ይለያያል ሌላው የብረቶች ዝገት ሬስቲንግ ኦፍ አይረን ብረት ስዝግ ከመዛጉ በፊት ያለውና ከዛገ በኋላ ያለው ባህሪ በጣም ይለያያል ክብደትም እንደዚሁ በዚህ ልክ ኮምፖሽንም በዚ ልክ ይለያያል ማለት ነው እዚህ ይሄም ኬሚካላዊ ለውጥ ነው የምግብ መበላሸት ምግብ ስበላሽ ከመበላሸቱ በፊት ያለው ጣዕም እና ከተበላሸ በኋላ ያለው ጣዕም ይለያያል ይዘቱም በዚ ልክ ይለያያል ለምሳሌ አሁን የዝኛው እዚህ የተበላሸ ስፖይል ፉድ ባህሪ እና መጀመሪያው ኖርማሉ ሳይበላሽ ከነበረው ጋር ያለው ባህሪያት በጣም የተለያዩ ናቸው ይዘት ይለያያል ተጨማሪ ነገር ስለያዘ ይዘቱም ክብደቱም ይለያል ጣሙ ይለያል ይሄኛውን የተበላሸውን ምግብ ወደ ነበረበት ወደ ንጹህ ምግብ ለመቀየር አይቻል በቀላል አይቻልም ማለት በፍጹም አይቻልም ይሄን ነው ዝ ዲፍካልት ሪቨርስ ቼንጅ የሚባለው ይሄኛውን ኬሚካላዊ ቼንጅ ወደ ነበረበት መለወጥ በጣም ከባድ ነው አይቻልም ግን ፊዚካል ቼንጅ ከሆነ መለወጥ ይቻላል ማለት ነው ሌላው ኬሚካል ቼንጅ በርኒንግ ኦፍ ውድ ነው በርኒንግ ኦፍ ውድ ወይም የሆነ እንጨት ማየማገዶ እንጨት ሲቀጣጠል ወረቀቴን ቢሆን ብናቃጠል እነዚህ ስናቃጥለው የምናገኘው ስሞክ ጪስ እና አሽ ወይም አመድን ነው ማለት ነው ስለዚህ ይሄም ኬሚካል ቼንጅ ነው ምክንያቱም መጀመሪያ እንጨት ነበር ከተቃጠለ በኋላ አመድ ነው የሚሆነው ማለት የአመድ ባህሪ እና የእንጨት ባህሪ በፍጹም የተለያዩ ናቸው የአመድ ይዘት እና የእንጨት ይዘት በፍጹም የተለያዩ ናቸው ስለዚህ ይሄ እንጨትን ማቃጠል ወይም ወረቀትም ሊሆን ይችላል ማንኛው ነገር ስናቃጠል ኬሚካላዊ ለውጥ ነው ኬሚካል ቼንጅ ነው የሚሆነ ምክንያቱም ከተቃጠለ በኋላ የሚኖረው ጭስና አመድ መጀመሪያው ከነበረው ኦሪጂናል ማቴሪያል ጋር ያላቸው ባህሪ በጣም ስለምለያይ እና ይህን አመድን ወደ እንጨት መቀየር በፍጹም አይቻልም ስለዚህ ይህንን በርኒንግ ኦፍ ውድ ኬሚካል ቼንጅ እንለዋለን ከዜ ቀጥለን እስቲ የኬሚካል ለውጥ ኬሚካል ለውጥ ባህርያትን የፊዚካሉን አይተናል የኬሚካል እና የፊዚካል ለውጥ ባህርያት በፍጹም ተቃራኒ ናቸው ማለት የማይገናኙ ናቸው እስቲ እነሱን እኔ አንዱ የኬሚካል ለውጥ ባህሪ ቼንጅ ስ ዲፍካል ሪቨርስ ወደ ነበረበት መለወጥ አይቻልም ለምሳሌ ይህ ይህ ፍሬ ነበረ ፊሬ መሬት ላይ ተቀብሮ በቀለ ከበቀለ በኋላ እያደገ እያደገ ትልቅ ዛፍ ሆነ ይህንን ትልቅ ዛፍ በቀላል ወደ ፍሬነት መለወጥ አይቻልም ስለዚህ ይሄኛውንም ወደ ነበረበት ማንኛውንም ኬሚካል ቼኝ ኬሚካል ለውጥን ወደ ነበረበት መለወጥ አይቻልም የተበላሸ ምግብን ወደ ነበረበት መቀየር አይቻልም የዛጋይ ብረትንም ወደ ነበረበት መለወጥ አይቻልም በአጠቃላይ ኬሚካል ቼንጅ ለውጡ ከሆነ በኋላ ከለውጥ በኋላ ወደ ነበረበት መመለስ አይቻልም ሌላው ባህሪ አድስ ነገር ነው የምፈጠረው ከምካ ለውጥ ከሆነ በኋላ ከምካ ለውጥ በኋላ አድስ ነገር ነው የምፈጠረው አሁን ይህን እንደምሳሌ እንውሰድ መጀመሪያ ፍሬ ነበር ፍሬ ዛፎነ ማለት ነው ከበቀለ በኋላ ስለዚህ ፍሬና የፍሬ ጸባይ ና የዛፉ ይለያያል የፍሬ ይዘትና የዛፉ ይዘት ይለያያል ይሄን ነው ኒው ሳብስታንስ ዊዝ ኒው ፕሮፐር ነገር ከአዲስ ጸባይ ጋር ይፈጠራል በኬሚካል ቼንጅ ጊዜ ሌለኛው ባህሪ ምንድን ነው አዲስ ሰብስታንስ ሲፈጠር ይዘቱም ይለያል ማለት ነው ይዘት አሁን የዛፍ ፍሬ የዛፉ የዛፍ ፍሬ በቅሎ ትልቅ ዛፍ ከሆነ በኋላ ያለው የዛፉ ይዘት እና የዛፉ ፍሬ ይዘት ይለያያል ይህንን ነው ቼንጅ ኢን ኮምፖዚሽን ኦፍ የይዘት ለውጥ ይኖራል ማለት ነው ሌላው በኬሚካል ቼንጅ ጊዜ ወይ በኬሚካላዊ ለውጥ ጊዜ የምናየው የክብደት ለውጥ ነው አሁን በቀላሉ አሁንም ይሄኛውን ምሳሌ እንውሰድ ይቺ የዛፍ ፍሬ ክብደትና የዛፉ ክብደት በጣም ይለያ ይችኛው ትንት ኢን ግራም ይችላል ይሄኛው ኪሎግራም ኪሎ ግራም ይችላል ማለት ነው ስለዚህ ከኬሚካል ለውጥ በኋላ ያለው የሰብስታንስ ክብደት ይለያል ይሄ አንደኛው ኬሚካል ቼንጅ ባህሪ ነው ስለዚህ በጠቃላይ በኬሚካል ለውጥ ጊዜ የይዘት ለውጥ ኖርል የባህሪ ለውጥ ይኖራል የክብደት ለውጥ ይኖራል የፀባይ ለውጥ ይኖራል ከፊዚካል ቼንጅ ጋር ስናነጻጽር